የአንደኛው ሰው መሞት ውጤት ነው አይደለ? እንደዛ ነው ስለ ሳክሴሽን ቴስት ሬት ቴስት ሊሆን ይችላል 829 በደም ተመልከቱት በህግ ወይም ሳክሴሽን አዝ ኤ ፕሪንሲፕል ምንድነው? አዝ ኤ ፕሪንሲፕል ቴስት ሬት ነው አይደለ? አዝ አን ኤክሰፕሽን ደግሞ እሱ ከሌለ ኢንቴስት ሊሆን ይችላል ነው ዘን አንድ ሰው ለመውረስ ሁለት መስፈርቶችን ወይም ሪኳየርመንቶችን ማለፍ አለበት ማሟላት አለበት አንደኛው ምንድነው ሰርቫይቫልሺፕ ነው አዎ ሰርቫይቫልሺፕ ነው የሱ ኤክሰፕሽን ምንድነው ሰርቫይቫልሺፕ ምን ማለት ነው ወራሽ ከአውራሽ በኋላ መሞት አለበት ነው ከሞተ ብቻ ላይ ሞት ነው ብቻ ላይ ሞት ከሞተ ደግሞ ከአውራሽ በኋላ መሞት አለበት ነው አይደለ ባይ ዘ ወይ ከአውራሽ representation እንደሌለ ብናስብ ምን ያረጋው ነበር ለምሳሌ ካውራሽ በፊት ሞቶ ውራስ ቢባል ሞተ ለምሳሌ ሌት ሳይ ልጅ ትናንት ሞተ አውራሽ አባት ዛሬ ሞተ ልጅ የልጅ የልጅ ልጅ ምናም ነገር የለምና ግን እንዲያው መውረስ ቢቻል ነው ምን ያረጋው ነበር ይሄ ለምሳሌ ስለዚህ አካባቢ ካስካር በታት ዘጠኝ ባል ነገር አላለም ለዛ ይሁን ነበር እኮ ንብረቱ ባይዘው ግን ያው መውረስ ስለማይችል ወደ ላይ ነው የሚሄደው ነው ዞሮ ዞሮ ሰርቫይቫል ሺፕ ነው አንደኛው መስፈርት እንትን ሪኳየርመንት ግን ኤክሰፕሽን አለ ያለው አለ ውክልና ነው አይደል አዎ ውክልና ነው 853 53ም አለ እዛው 833ም አለ እዛ አካባቢ አለ ከዛ ውጪ የአን በደንብ የምታዩት የአንወርዚን ጉዳይ ነው አንቀጽ 838 ጀምሮ እስከ 41 ያለው እነሱም በደንብ ታያቸዋላችሁ አንወርዚ ምን ማለት ነው ሁለት የመጀመሪያው ሰርቫይቫል ሺፕ ነው አይደለ ከዛ በኋላ መሞት አለበት ከሞተ አትሊስት መኖር አለበት ነው ከዛ በኋላ ከሟች ከአውራሽ በኋላ የተወሰነ ጊዜ ቢያንስ መኖር አለበት ሁለተኛው ደግሞ አንወርዚ መሆን የለበትም ለመውረስ ኢተገቢ ወይም ያልተገባ መሆን የለበትም ነው አይደለ ያልተገባ ምንድነው አንደኛው 860 ማን ነው 38 ኤ ላይ ነው አይደለ ምንድነው ሰውየውን ስፓውሱን ወይም አሴንዳንት ዲሴንዳንትን የገደለ ኢንቴንሽናሊ የገደለ የገደለ ብቻ ነው ሙከራ ያደረገ ኢንቴንሽናሊ የገደለና የተፈረደበት አይደል ሴንቴንስ የሚለው ካይል ባይዘው አይሆንም ኢንቴንሽናሊ ማ ያው ሰልፍ ዲፌንስም እኮ ኢንቴንሽናሊ የሚገድለው ኔሴሲቲ ላይም ኢንቴንሽናሊ ነው የሚገድለው አይደል ነው እኮ የወንጀል ህግ ላይ ኔሴሲቲ ላይ ኢንቴንሽናል ነው ግድያው ሰልፍ ዲፌንስ ላይ ኢንቴንሽናል ነው ግድያው ኢቭን ሎፉል አክት ራሱ አንቀጽ 68 ላይ ኢንቴንሽናል ነው ግድያው አይደለ ስለዚህ ኢንቴንሽናሊ የገደለና የተፈረደበት ሴንተንስ የምትለው የግድ መኖር አለበት ዘን ለመግደል የሞከረና ዘን በሙከራ ወንጀል አሁንም የተፈረደበት ዘን ሰልፍ ፎልስ አኩዚሽን በሐሰት የከሰሰ ግን የሐሰት ክሱ የካፒታል ፓኒሽመንት ወይም ደግሞ ከ10 አመት በላይ ጽኑ እስራት ሊያስቀጣ የሚችል መሆን አለበት ፐርጀሪ ፐርጀሪ ስንት አራት ዘን ደግሞ ሰውየው ከመሞቱ በሶስት ወር ውስጥ በፊት ሰውየው ሐሳቡን እንዲቀይር ወዘተ ዊሉን ብቻ ከዊሉ ጋር በተያያዘ ተጽኖ የፈጠረ ከሆነ ምን መሆን አለበት ነው የሚለው አንወርዚ መባል አለበት ነው የሚለው ያው ፓርደን ከተደረገለት አንወርዚ ነሱ ይነሳልታል ነው 40 አንድ ላይ ተቀመጠው ዞሮ ዞሮ እነኚህ መስፈርቶች ይሄ ኢንቴንሽናል መርደር ፎልስ አኩዚሽን ፐርጀሪ አቴምፕት ቱ ኮሚት ሆሚሳይድ እና ሴንቴንሲንግ እነዚህ አንድ ሆነው ከዛ አምስተኛው ደግሞ ሰውየው ዊሉን በአግባቡ እንዳይፈጽም ወይ ዊል እንዳይናዘዝ እንዳይቀይር ወዘተ ዞሮ ዞሮ ተጽዕኖ መፍጠር ምትል 840 ላይ ሶሪ እነኚህ ለምርጫ ስለሚመቹ እነኚህን ያዙ ከዛ ውጭ እንግዲህ ኢምፖርታንት የሚባለው ያው የሰልፍ ዲግ ማን ነው የዲግሪ ኦፍ ሪሌሽንሺፕ ኢትስ ኮመን አይደለ አዲስ ነገር ምንም የለውም ሴንቴንስ ድብሎ ከዛ ኤ ቢ ሲ ዲ ኮ ዝርዝሮች ናቸው ሴንቴንስ ከላይ በፕሪንሲፕል ተቀመጠና ኤ ቢ ሲ ዲ ዝርዝሮች ናቸው ሴንቴንስ የማይሰራው መጨረሻ ላይ ያለው ይሄ ዊሉን እንዲቀይር ወይም በአግባቡ እንዳይናዘዝ ተጽዕኖ ፈጠረ ምናምን የሚል ነገር አለ አይደል ለ840 ለዛ ነው ሴንቴንሲንግ የማይሰራው ኦኬ 838 ያጭታል አይደል 38 እስኪ አንብቢ አንዚነስ ክሬምስ
or condemnation, any person who has been sentenced for a በቃ ታዩ አየ አሁን who has been sentenced for ብሎ ኮለም ነው አይደለ? ከዛ ABCD ስለወረደ ለሁሉም ነው የሚሰራው ማለት ነው። you see ግን sentenced for ምትለው ግን ከA ውስጥ ብትሆን ኑሮ ለቢና ለሲለዲ አይሰራም ነበር። ከA ውስጥ ብትሆን ኑሮ ማለት ነው። ግልጽ ነው አይደለ? እንደዛ ነው። እሺ ዘን ያው ዲግሪ ኦፍ ሪሌሽንሺፕ ግልጽ ነው አይደለ? ቺልድረን ምናምን ይያል የሚሄደው ከ42 እስከ 48 ይቅርታ ተፈጠረ ጉዳይ ነው ሎጂክሊ የሚታወቅ ነው። እስኪ ሌላ ኢንተረስቲንግ አርቲክል ውክልና ማይ 853 ግልጽ ነው ሜቢ ዊልስ ከ8 57 ጀምሮ ያለው እሱ በጣም አስፈልጊ መስለኛል ለምርጫ ይመቻል። አንደኛ ኮንዲሽንስ ኦፍ ዊል ዊል ለማድረግ ምንድነው የሚያስፈልገው? ፐርሰናል ኔቸር ነው አይደል? ዊሉ የግድ ፐርሰናል ልክ እንደ ትናንት ያየነው ምን ነበር? ፐርሰናል ኔቸር ነው ማለት ስለነበረ ሰሞኑን አይደል? የሆነ ነገር ብለናል ኢትፖት አንደውል ባላቀ ፋሚሊ ውስጥ ይሆን? ዊል አይደለም ስለ ፐርሰናል ኔቸር ሰሞኑን ስናወራ ነበር። እና ዊሉ ኢት ሹድ ቢ ፐርሰናል ኔቸር ነው አይደል? ምን ማለት ነው እንደዛ ማለት? ክሬዲተሩ ዊሉ ማስቀየርም አይችልም ወይ በክሬዲተሩ ምክንያት ዊሉ መናዘዝ አይችልም ኦር ኢቭን በጋራ እንኳን ዊል ማድረግ አይቻልም ነው። ኢቭን ስፓውስስ ባልና ሚስት ራሱ በጋራ ዊል ማድረግ አይችሉም ይሄ ነው። ወይም ደግሞ ዊሉን ለማድረግ ከሰዎች ጋር በቃ በኑዛዜ ማሩን አላወርሰውም ወይም ደግሞ የሽን አላወርሳትም አይነት ነገር ወይም የሽን ድርሻ ቀንሳለሁ ብሎ መዋዋል አይችልም ወዘተ ነውና ፒውርሊ ፐርሰናል ነው። በዛው ልክ ያው ሲክሬሲ ማለበት ባይ ዘ ወይ ሲምናደር ሰውዮ ሜቢ ሄ ፐብሊክ ዊል ምን ምናም ይለው አለ አይደለ? እዛ ውስጥ በዛ ሰርክል ውስጥ ካሉ ሰዎች ውጪ ኢትስ ኮምፕሊትሊ ፐርሰናል እና ሲክሬት ነው ለማለት ነው። አንደኛው ይሄ ነው እንግዲህ ኮንዲሽንስ ኦፍ ዊል ፐርሰናል ኔቸር ነው። ሁለተኛው የካፓሲቲ ጉዳይ ነው የምታውቁት ከ8 60 እስከ 64 የሚሄደው ማለት ነው። ካፓሲቲ ማይኖሪቲ በተመለከተ ምንድነው ማይነር የት ጋር ነው ያለው? የፋሚሊ ህግ 296 አይደለ 95 ማለት ነው። 95 ላይ ዊል ያደርግ እንደሚችል ይገልጻል። እሱ ማለት ነው የሚሆነው ዘን የጁዲሻል ኢንተርዲክትድ ፐርሰን የሲቪል ኮዱ 368 ላይ እሱም ኮንዲሽኖች ከተሟሉ ዊል ያደርግ እንደሚችል የሚያብራራ ነው። ኢንሴን ፐርሰን 863 ከንት ዚላች ከሆነ የሲቪል ኮዱ ከአንቀጽ 339 ላይ ኢንሴን ፐርሰን ምን ሊሆን ይችላል? ኢንሴን ኖቶሪየስሊ ኢንሴን ፐርሰን እና ኖት ኖቶሪየስሊ ኢንሴን ፐርሰን አለ አይደል? አዎ። እና 863 ምንድነው የሚለው? ኖቶሪየስሊ ኢንሴን ፐርሰን ካልሆነ በቀር ኢንሴን ፐርሰን የሰጠው ኑዛዜ አይሻርም ነው አይደል? ይሄ ነው ብዙም እሱ ችግር የለውም። ይልቁንስ በደንብ ታስተውሏቸው ከ865 ጀምሮ እስከ 879 አካባቢ 78 አካባቢ ያሉት በደንብ ይዋቸው። አሁን ይሄን በጥያቄ እንላፈው። ጥያቄ 1 አማራጭ ኦኬ ዊል እንግዲህ እዚህ አካባቢ ኦልሞስት የኮንትራክትን ባህሪ ነው የሚወስደው ጀነራል ኮድ ኦፍ ኮንትራክት ያሉት ነገሮችን ነው የሚወስደውና አንድ ዊል ሰፊሸንትሊ ዲፋይንድ ባይ ሆን ኦብጀክቱ ማለት ነው። ለምሳሌ ለተምረ ምንድነው የሚሰጠው? ሰፊሸንትሊ ዲፋይንድ ባይ ሆን ውሉ ኢንቫሊድ ነው አይደለም? በውልክ መሰረት ይሉሽን sufficiently defined ባይሆን invalid ነው አይደለም? invalid ይደረጋል አይደለም? አዎ። ያ ምንድነው ከምን ይመጣ ነው? ከአንቀጽ 17 14 የውልክና ከዚህ ደግሞ 8 65 በደም ስሙኝ sufficiently defined ባይሆን ምን ይሆናል? invalid ሊደረግ ይችላል። ኦኬ violence ቢኖርስ? ለምሳሌ ሰውየው ዊሉን ያደረገው በቫዮለንስ ቢሆን invalid ሊደረግ ይችላል? invalidation ለምን? ኮንሰንቱ ቪሽየትር ስለሆነ። ኦኬ 867 በደም ስሙኝ። እሺ what if አንዱ ኢንፍሉዌንስ ቢኖርበት ሰውየው አንዱ ኢንፍሉዌንስ ተደርጎ ከሆነ አንዱ ሊ ኢንፍሉዌንስ ተደርጎ ከሆነ እና በዛ ኢንፍሉዌንስ ምክንያት ያላሰበውን ኑዛዜ ቢናዘዝ አይደረግም? ኤክሰፕሽን ይኖራል ከ8 69 ጀምሮ እስከ 70 ምናምን አዘርዋይስ ግን አይደረግም እንደ ፕሪንሲፕል 8 68 እሺ በፍሮድ ቢሆንስ? ለምሳሌ ሰውየው ኑዛዜ ተናዘዋል የተናዘዘው ግን ተጭበርብሮ ነው። ይሄ 17 30 ማን 17 04 ላይ ፍሮድ አለ አይደል?
እዛ ላይ ያለው ሙሉ በሙሉ ተፈጽሞበት ተጭበርብሮ ነው። በሌላ አባባል በ1704 መሰረት ተናዛዥ የተፈጸመበትን መጭበርበር ቢያቅ ኑሮ ኑዛዜውን አይፈጽም ነበር የሚያስብል ፍሮድ ተፈጸመበት። ኑዛዜው ውድቅ ነው አይደለም? ምን ሊሰማው? ምን አልክ ማሩ? ረጋላ አይደለ? ስለዚህ ኦኬ ወለለት ለምን ታባ ታየው? ለምን የሚገርማችሁ ሎጂኩ አሳማኝ አይመስልም። ኤኒዌይ ዝሮ ዝሮ ግን ይሄ በጀነራል ኦፍ ኮንትራክት እንዳለን ብላችሁ እንዳትሸወዱ ነው ኮምብየ ነው እሺ። ስለዚህ ፍሮድ በጀነራል ኦፍ ኮንትራክት መሰረት ኮንትራክት ላይ ኢንቫሊዴት ለማድረግ በቂ ነው አይደለም? ዊልን ግን አይደለም። ዊልን ግን ኢንቫሊዴት ለማድረግ ፍሮድ አይሆንም። ፍሮድ እና አንዱ ኢንፍሉዌንስ አያፈርሱትም። ጎበዞች እሺ 878 ምንድነው? ሶሪ 77 ነው አልፍሮድ 76 77 እሱ ኤረር የሚለው ሚስቴክ ለማለት ነው። እሱ ችግር የለውም ይቻላል። ሚስቴክ ምንድነው? ከ 16 97 እስከ 17 ዩሮስ ውስጥ ያለው ማለት ነው አይደለ? ስለዚህ ሚስቴክ ከሆነ ዲሳይሲቭ ኤንድ ፋንዳሜንታል ነው አይደለ? ሚስቴክ ማለት ሚስቴክ የሚስቴክ መስፈርት ዲሳይሲቭ ኤንድ ፋንዳሜንታል ነው ተዚላችሁ ከሆነ ስለዚህ በዛ ሊመራ ይችላል። ፍሮድ ግን እገሌ መጭበርበሩን ቢያቅ ኑሮ ምትለው ነች መስፈርቷ። ኤኒዌይ ፍሮድ ዊሉን ለማድረግ በተጠቃሚ ፍሮድ ተፈጸመበት አላባቴ ብሎ መከራከር ኑዛዜን ፈራሽ አድርገውም ለማለት ነውና እቺን እንደዚህ ለምርጫ የሚመቹ ስለሆኑ እነዚህ በደንብ ይዋቸው። ይሄንን አለን ዘን ፎርምስ ኦፍ ዊል አለ መታወቁት። ሶስት አይነት ዊል ነው ያለ አይደል? ፐብሊክ ዊል፣ ሆሎግራፊክና ኦራል ዊል። ፐብሊክ ዊል በራይቲንግ ነው አይደል? ኦኬ ፐብሊክ ዊል ላይ እንደምታውቁት ራሱ ተናዛዡ አለም ደግሞ ተናዛዡ በቃል ዲክቴት ማን ምንድነው ይባላል? ዲክቴት ሶሪ ዲክቴት ያረገ ሌላ አካል ሊጽፍ ይችላል። ጥበብ ሊጽፍ ይችላል ሰውየው ዲክቴት ያደረገ እንደዛ ነው የሚሆነው። ከዛ ውጪ አራት ዊትነስ ግድ ነው መታወቁት። ከዛ ውጪ አራቱ መፈረም አለባቸው ግድ ነው። ከዛ ውጪ ዊትነሶቹ ማንበብ ወይም መስማት የሚችሉ መሆን አለባቸው። 83 ላይ ማንበብ ኦር ኤንድ አይደለም ኦር መስማት የሚችሉ መሆን አለባቸው። ያ ብቻ አይደለም እነሱ ባሉበት መነበብ አለበት። አሁንም ይህ ብቻ አይደለም እነሱ ባሉበት ለመነበቡ ስለመነበቡ መገለጽ አለበት። እዛው ላይ እነሱ ባሉበት ስለመነበቡ መገለጽ አለበት ዴቱ መቀመጥ አለበት። እንዲህ ካልሆነ አንዷ ከጎደለች ኢንቫሊድ ነው። ይሄ እንደውም ሰበር ላይ ብዙ ጊዜ መጥቷል አይደል? በጣም ብዙ ቦታ ላይ ለተሰይ ለምሳሌ እንደው አንዱ የፈረሰበት ኬዝ የት እንደሆነ ተዛ ይለኝም ግን ውሉ ላይ የሚገርመው ነገር ይህ ግልጽ ኑዛዜ ምስክሮች ባሉበትና ተናዛጅ ባለበት ተነቧል። ይቺን አረፍተ ነገር ባለማለቱ ኢንቫሊድ ተደርጓል። ተዚላችሁ ግን የትቅጽ እንደሆነ አላስታውስም። እና እነኚህ በደንብ ያቹ አንዳንዶቹ ሎጂካል ላይ መስሉ ይችላሉ ግን ባይጥመንም ማውጣት አለብን። እነኚህ አሉ። መፈረም ያለበት መቼ ነው? ፎር ዘ ዊዝ ነው። ወዲያው ነው። እዛው ይነበባል ይሰማሉ እዛው ይፈርማሉ። መነበቡ መሰማቱ እዛው ላይ መገለጽ አለበት ባረፍተ ነገር። በቃ ፐብሊክ ዊል ነው። ከዛ ውጪ ፐብሊክ ዊል ላፕስ የሚሆኑ መቼ ነው? ኤክስፓየር ዴት አለው ወይም ደግሞ ኖተሪ ወይም ኮርት ላይ እንዲቀመጥ የሚያስገድድ ህግ አለ? የለውም አይደለ? የለውም። ቢቀመጥ ጥሩ ነው አይደለ? አዘርዋይስ ግን አልተቀመጠም ወይም በዚህ ጊዜ ውስጥ ካልተቀመጠ ኤክስፓየር ይሆናል የሚል ነገር የለም። ስለዚህ ፐብሊክ ዊል ላይ በዋናነት 81 82 83 በደንብ ይዋቸው። አሁን ያልኳቸው ናቸው አክቹአሊ ምንም የተለየ ነገር የለውም። ምናልባት ዘመናዊ ትምህርት ያልተማረ ወይ መጻፍ ማንበብ የማይችል መስማት የተሳነ መስክር መሆን ይችላል። መስማት የተሳነው ዘመናዊ ትምህርት ሁለት ናቸው። እንደውም ሁለቱም አጋጣሚ መስክር ሊሆኑ ተጠርተዋል። አንደኛው ዩኒቨርሲቲ ዲግሪ ያለው ወይ ደግሞ 10ኛ ክፍል ጨርሷል ግን አይሰማም። አንደኛው ግን የትምህርትን ዓለም አያውቀውም ጭራሽ መጻፍ ማንበብ አይችልም። ግን ጎበዝ በጣም አክቲቭ ነው። መስማትም አይችልም። ሁለቱም አይችሉም መስማት። ስለዚህ አይችልም ዩኒቨርሲቲ ነው እንትያሉ ይችላል። ይሄ ሰውዬ ማንበብ አይችልም
መስማትም አይችልም ኦኬ ይሄ ነው ፐብሊክ ኩል ከዛ ሆሎግራፊክ ኩል ከፐብሊክ ኩል ይለያል አይደል እርግጥ ነው በጽሁፍ ነው የሚሆነው ግን የሚገርማችሁ ሆሎግራፊክ ኩል የተማረ ሰው ብቻ ነው ይሄን ኩል ማድረግ የሚችለው አይደል የተማረ ሰው ምክንያቱም ለምንድን ነው ዲክቴት ማድረግ አይቻለም ራሱ ነው የሚጽፈው እሱ ብቻ ለራሱ ከጻፈ በኋላ ኑዛዚው ሆሎግራፊክ ኩል መሆኑን እዛው መግለጽ አለበት ይሄ ሆሎግራፊክ ኩል እንዲህ እንዲህ ነው ብሎ መግለጽ አለበት መፈረም አለበት በየቅጠሉ ማለት በየወረቀቱ መፈረም አለበት ይህ ዊል በሰባት አመት ውስጥ ወይ ኖተሪ ወይ ፍርድ ቤት ፊት ካልተቀመጠ ላፕስ ይሆናል 903 አይደለ ይሄንን በደንብ ይዩት ሆሎግራፊክ ዊል እሱ ነው ምናልባት ሃንድሪትን ነው የተለመደው ግን በኮምፒውተር ይቻላል አይነሱ ወር ሆሎግራፊክ ዊል ማድረግ ይችላል ይሆን ዋት ስለዚህ አይነሱ ወር ይችላል ይችላል በየትኛው አንቀጽ መልከተው እስቲ 884 ምንድነው የሚለው ሃንድ ሪትን ነው አይደል ግን በመኪና ከሆነ በእያንዳንዱ ቁጥር መፈረማለበት ነው ልክ ነው በኮምፒውተር ጽፋለሁ ፕሪንት አደርጋለሁ ዘን በየገጹ እፈርማለሁ ባሻራ አይደል ልክ በቃ ከዛ በኋላ ፐብሊክ ኖተሪ ማን ኖተሪ ወይም ደግሞ ኮርት ውስጥ በሰባት አመት ውስጥ ማስቀመጣለብኝ ነው ምንም የተለየ ነገር የለውም እና ይችላል ይችላል ባጭሩ ሊተሬት ሰዎች ይችላሉ ነው ይሄንን በደንብ ይዩት ኦራል ዌይ አይደለም ከጥሩ ሶስተኛው ኦራል ዌይ በጽሁፍ ነው እንዴ ስሙ ራሱ ይናገራል አይደለም ኦራል ዌይ ሊሞት የቀረበ ሰው የሚናዘዘው ነው አይደለም ለዛም ነው ሊሞት የቀረበ ሰው ነው የሚናዘዘው በዛ ላይ እንትኑም ስኮፑም ትንሽ ነው በእውነት አንደኛ ስለ ራሱ የቀብር ስነ ስርዓት ለምሳሌ ለቀብሬ ይሄን ያልወጪ እንደዚህ ሁን ሐውልት ወዘተ ይሰራልኝ አይነት ነገር ሳምቲክ እንደፈለገ ሊናዘዝ ይችላል ከዛ ውጪ ደግሞ ምንድነው ስንት 500 ብር አዎ ዘን ሶስተኛ ሶስት ወር የማይደግ የልጁን ጋርዲያን በተመለከተው ቱተር በተመለከተ ይናዘዛል አይደል የሚለው በቃ በቃ ዘን ሰውየው ተናዞ ለምሳሌ መስከረም 1 ተናዞ ታሳሰ 1 ላይ በህይወት ካለ ኑዛዚው ላፕስ ይሆናል አይደል አዎ ሶስት ወር ከሶስት ወር በላይ ካልሞተ ሰውየው ከሶስት ወር በላይ ሳይሞት ከቆየ ኑዛዚው ኢተፈጻሚ ነው የሚሆነው ነው አሁን ይሄ ነው የሚሆነው ጥያቄ ልጠይቃችሁ ነው ከሚከተሉት መካከለ ዊትነስ የሚያስፈልገው ዊል የትኛው ነው? ነገርዩ ከሶስቱ የትኛው ነው? ፐብሊክ ኦራልስ? ኦራል ማ? ያስ ሁለት ሆሎግራፊክ ነው የሚያስፈልገው እንጂ ኦራል ሁለት ፐብሊክ አራት ያስፈልገዋል። አዎ እነኚህ ነኝ ናቸው ለምርጫ የሚመቹት። አያችሁ አሁን ሆሎግራፊክ ስለሌለው ማለት ነው። በርግጠኛት ምንድነው የሚሉት አሁን ይሄን ጥያቄ ቢያመጡት which of the following will doesn't require witness? ይልና ፐብሊክ ሆሎግራፊክ ኦራል ኤንአፕሲ ወይም ደግሞ እንደዛ አይነት ነገር ይውጣል ግልጽ ነው አይደል ሆሎግራፊክ ነው የማያስፈልገው ሁለቱ ያስፈልጋቸዋል አራትና ሁለት ኦኬ ይሄ አለ ከዛ ኔክስት ያለው ፕሩፍ ኦፍ ዊል ነው አይደል ፕሩፍ ኦፍ ዊል ምን የምታውቁት ነው ዊል ሁለት ነገሮች ነው አንደኛው ኤግዚስታንስ ኦፍ ዘ ዊል ሪሊ እኔ የኑዛዚ ተጠቃሚ ነኝ የሚል ከሆነ መጀመሪያ ኑዛዚው ስለመኖር ማረጋገጥ አለብኝ አይደለ አንደኛ ሁለተኛ ደግሞ ኮንተንቱ ኮንተንቱ ላይ እኔ ራሴ ዮሐንስ ታከለ የኑዛዚው ተጠቃሚ ስለመሆኑ ኮንተንት ዋይዝ ማረጋገጥ አለብኝ ይሄ ነው እና ግን ይሄን በደንብ የምታዩልኝ 897 ነው አሁን ምን ይያልኩኝ ያለሁት ነው አርቲክል እየመረጥኩ የነገርኳችሁ ነው እንጂ ያብራራው አይደለም እሺ ዲቴል አርቲክል እየመረጥኩ የነገርኳችሁ ነው 897 ላይ ምንድነው ያለው ዊል የሚረጋገጠው ዊሉን በማቅረብ ብቻ ነው only በቀደም ይሄ ኤክስትሪም ተርም ሲያልፋቸው አሉ አይደለ ውል የሚረጋጋጣው ውልን በማቅረብ ብቻ ነው ቢባል ትሩ ነው ፎልስ ነው ትሩ ነው በቃ እሱን ወረቀቱ በማቅረብ ብቻ ነው ምናልባት እኔ ለምሳሌ አቶ ከበደ እኔ መኪና ወዘተ እንዳገኝ ተናዘውልኝ ነበር ይሄንን የሰማ አንድ ግለሰብ ቢያቃጥልብኝ ቢቀድብኝ እና እሱ እነት ነው ቀርጀበታለሁ አቀጠየበታለሁ ቢልስ አይቻልም አይደለ አይቻልም ይልቁን እሱ ላይ ካሳልጠይቅ እችላለሁ በትወርት ማለት ነው ተጎድቻለሁ ብዬ እንጂ ውሉን በአካል ካላቀረብኩኝ ራሱ ያጠፋው ሰውዬ የቀደደው ሰውዬ ቢመጣም ትርጉም የለውም ኦኬ ትርጉም የለውም ስለዚህ ዊልን ማረጋገጥ የሚቻለው በዊል ብቻ ነው ዊሉን በማቅረብ ብቻ ነው ይሄንን በደንብ ይዩት 897ን ደጋግማችሁ አንብቧት ከዛው ጫው ሪቮኬሽን ኦፍ ዊል አለ ዊል እንዴት ሪቮክ ይደረጋል
የነበረው ዊል በሌላ ዊል በመተካት ሊሆን ይችላል ኦል ደግሞ ለምሳሌ ሁለት ዊሎች ካሉ የኋለኛ ዊል ተቃራኒ ከሆነ የኋለኛ ዊል ተፈጻሚ እንዲሆን ማድረግ ይቻላል አይነት ነገር እንደዛ አለ ያው 900 ኦልሬዲ ለምሳሌ ለሆነ ግለሰብ ሰጣችሁትን ንብረት የተነዛችሁትን ንብረት ለሌላ ግለሰብ ብትሸጡት ወይም ብትሰጡት ዊሉ እንደተሻረ ይቆጠራል የሚል ነው ከዛዎች ላብስ ቅድም ያየነው የኦራል ዊል ሰውየው ከሶስት ከተናዘው ከሶስት ወር በላይ ካልሞተ የሚል ነው ሆሎግራፊክ ዊል ለምሳሌ በሰባት አመት ውስጥ ካልተቀመጠ ቢፎር ኖተሪ ወይም ኮርት የሚል ነው ሌላውስ በርዝ ኦፍ ቻይልድም ዊልን ላብስ ያደርገው ይችላል አይደል በርዝ ኦፍ ቻይልድ ምን ማለት ነው ለምሳሌ አንድ ግለሰብ ለዩኒቨርሳል ሌጋቲ እና ለሌጋቲ ለኤርሳር ለምሺ ለኤርሳት ነው ሳይሆን ለዩኒቨርሳል ሌጋቲ ለሌጋቲ ተናዘዘ እና ተናዞ ወዲያውኑ ሞተ ከጊዜ በኋላ ህፃን ተወለደ ያ ህፃን የሚወለደው ህፃን ውርሱን አክሴፕት የሚያረከ ሆነ እነኛ ሰዎች ይነቀላሉ ነው አይደል የሚለው ነው እኮ አይደል 904 ነው ስካናቡት ግን በደንብ ገብታችኋል ይህ ነገር? እሺ ለተሰይ ለምሳሌ ሰውየው መስከረም ላይ ሞተ ለአውርሶ ለሰመረና ለኛ አውርሶ ሞተ በጋራ ንብረቱን ዘን ህፃኑ ግንቦት ላይ ተወለደ ስለዚህ ይህ ህፃን ሲወለድ አክሴፕት አደረገ ማለት ነው በምንድን ነው የሚያደርገው? ሪናውንስ ማድረግ የሚቻለው በራስ ነው ፐርሰናል ኔቸር ነው ስንት ነው 977 አይደለም አክሴፕት ወይም ሪናውንስ ማድረግ የሚቻለው በራስ ነው ልጁ ከሞተ እና ትክክል ነው ትችላለች በ987 መሰረት አይደለም እስኪ ነይ ሂጂ ጌቲ የመጀመሪያው ላይ ፐርሰናል ኔቸር የሚለው 977 ላይ አያችሁ ፐርሰናል ኔቸር ኦፍ ዘ ኦፕሽን ላይክ ዊል ማለት ነው ሪናውንስ ማድረግ አክሴፕት ማድረግ ፐርሰናል ኔቸር ነው ማንንም ምንም ሊያስገድዳችሁ አይችልም ኔድ አዎ ያው ጥያቄው እሱ ጋር ስለሆነ እሺ ዘ ራይት ቱ አክሴፕት ቱ ኦፕሽንስ ኢዝ ሰክሽን ኢዝ ስትሪክትሊ ፐርሰናል ቱ ዘ ኤ ኢት ሜ ናት ቢ ኤክሰርሳይዝድ ባይ ዘ ክሬዲተር ኦፍ ዘ ኤ ሰብስሊ ዘ ራይት ኦፍ ዘ ክሬዲተር ሻል ታዩ ግልጽ ነው አይደል ምናልባት ኤክሰፕሽናሊ ግን ሌላ ሰው ኤክሰርሳይዝ ሊያደርግ የሚችለው 87 ይችላል 987 ማለት ነው አያችሁ death of heir before making option እሺ where the heir who is called dies before having accepted or renounced the succession the right to accept or renounce the succession shall devolve on his heir ስለዚህ ይሄ ህፃን በህይወት አለ አይደል እንዴ ስለዚህ እናት እኮ አትችልም ፈጣት ይችላል አርቲክል በሞቴ 904 ጥበበ እስኪ ያት ምንድነው የሚለው እኮ ለዩኒቨርሳል ሌጋቲ ወይም ደግሞ ለሲንጉላር ሌጋቲ ሰውየው ተናዞ ይሞታል ተናዞ ከሞተ በኋላ ይላል ከሞተ በኋላ ህፃኑ ቢወለድ ብሎ ከቆቆመ ችግር የለውም ቢወለድና አክሴፕት ቢያረግ ይላል ላብስ ይሆናል ኑዛዝ ይሆንም ይሆን ኮርት ደግሞ እንትን አርገነሽ ነው ሰደው አክሴፕት ምናም የሚለው ባይዘው ሪሊ ወራሹ ነው ከተገኘ ለማለት ነው ባጭሩ ወራሹ ነው ከተገኘ አክሴፕት ማድረግ የሚችል ማለት ለምሳሌ በህጉ በኢን ዘ አይስ ኦፍ ዘ ሎ ወራሽ ሊሆን ከቻለ ነው እንዴት ልጅ ከሆነ ለምን ወራሽ አይሆንም ቪቲኬስ ኮቨሶች ፋሚሊ ትምጭ ትላንትና እንዴት በሉኝ አሁን እናምጣውላችሁ መስከረም አንድ ሰውየው ለዮሐንስና ለሰምረ ተናዘዘ አይደለ ተናዘዘ ከዛ to be honest መስከረም ሁለት ላይ ከባለቤቱ ጋር አድረው አላበረው ማለት consummation of sex አለ መቼ መስከረም ሁለት ላይ መስከረም 3 መኪና ያሽከረከረው ዳዋታ ሲሄድ ሞተ ሰውየው አሁን በሱ ሐሳብ በቃ ልጅ ኦልሬዲ ወልደው ጨርሷል ወይም ደግሞ ልጅ የሞለድ ቅድ የላቸውም አሁን ግን አቀጣሚ ግን ተረገዘ ጻኑ
ተረገዘ እና መቼ ተወለደ? ተውት ከመረገዙ በፊት ቆይ ዝሮ ዝሮ ህፃኑ ተረግዟል። ሴትዮዋ ደግሞ በቃ ብቻዬን መኖር ከበደኝ ብላ ህዳር ላይ ሌላ ሰው አገባች። ህዳር ላይ ሌላ ሰው አገባች። እንዲያውም ሰው ይያማት ነበር እንዴት ነው በሁለት ወር ውስጥ ለምታገባ ትንሽ ብትቆይ ምናል አይነት እየተባለች ማለት ነው። ከዛ አንድ ደግሞ አይ ድሮም እንኳን ተወደውም ነበር እንዲያው ዝም ብለው አይነት ነገር እየተባለ ዝሮ ዝሮ አገባች ህዳር ላይ ማለት ነው። ግልጽ ነው አይደል? መስከረም 3 ሰው ይሞተ እሷ ህዳር 3 አገብታለች። ህፃኑ ህዳር ተሳስ ጥሬካቲት መጋቢት ሚያዚያ ግንቦት አንድ ተወለደ። ግልጽ ነው ይሄ ህፃን የማን ነው ልጅ? የማን ነው ልጅ? ፕሪዚዩም ኤሪቫ ተብ ፕሪዛምፕሽን ነው እንዴው አይደለ? ህፃኑ የማን ነው ልጅ? የኋለኛው ነው አይደለ? ግን ሪሊ የማን ነው ልጅ? የማን ነው ልጅ? የማች እኮ ነው። እነሱም እኮ ያውቃሉ አይደል እንዴ? የማች ነው የተጸነሰው። እዛ የማች ጋብቻ ላይ ነው አይደል የተጸነሰው? ነው እንደዛ ነው አይደለም? ምክንያቱም ከስድስት ወር በላይ ቆይቶ ነው የተወለደው። ስለዚህ የተጸነሰው እዚህኛው ጋብቻ ነው አይደለ? የተጸነሰው የት ነው? የተጸነሰው የመጀመሪያው ጋብቻ ላይ ነው? ሁለተኛው ላይ ነው? እሺ የተጸነሰው እዛኛው እናደርገው። እሺ የተወለደው ሚያዝያ 29 ነው የተወለደው። ስለዚህ የተጸነሰው ምንዛ ከሆነ 180 ቀን ስላልሞላ የተጸነሰው የት ጋር ነው? ከድሮ ጋብቻ ነው አይደለ? የተወለደው ግን ከአዲሱ ጋብቻ ነው። አሁን ይሄ ህፃን የድሮውን አባት ንብረት መውረስ ይችላል? ይችላል? አይችልም እንዴ? የዛ ልጅ አይደለም ሌጋሊ። ለዛ እኮ ነው መቀበል ከቻለ ማለት እኮ ይሄ እኮ ነው። ከታቻው ነው ገነጭ እንዴ? ይሄ ህፃን ከተወለደና ከተቀበለው አሁንም ውሉ ላብስ ያረጋል ይላል። እንዲሁም ኑዛዜ የተደረገው ደግሞ ለሚስት ወይም ለባል ከሆነ የሚፈርስበት አጋጣሚ አለ። ለምን? ጋብቻው ከሞት ውጪ በየትኛው ምክንያት ከፈረሰ አሁንም ኑዛዜው ላብስ ይሆናል ይላል። ከዛ 907 ላይ ምንድነው ለዩኒቨርሳል ሌጋቲና ለሲንግላር ሌጋቲ ኑዛዜ ተደርጎ እነኚህ ሌጋቲዎች ከተናዛዥ በፊት ቀርመው ከሞቱ አሁንም ላብስ ይሆናል ነው። ኤክሴፕሽናሊ ያው ዩኒቨርሳል ሌጋቲ ሊወከል ይችላል 908 አለ። ሲንግላር ሌጋቲ ግን ሊወከል የሚችለው ኢሽት ሲኖር ነው። ሲንግላር ሌጋቲ ሊወከል የሚችለው መቼ ነው? ሲኖር ብቻ። ምንድነው ኢሽት? በቃ እሱ ሲኖር ብቻ ነው ሊወከል የሚችለው እንጂ ከዛ ውጪ አይወከልም ነው። ይሄን ነው ዘን 912 ላይ ሲንግላር እና ዩኒቨርሳል ሌጋቲ ርዕስ ይጀምራል። እሱን እዩት። በእውነት ብዙም ኢሹ የለበትም። ምናልባት 900 ሜት በጣም ኢንተረስቲንግ የሚባለችው የዲሰሪሽን ጉዳይ ነው። የውርስ ወራሽን ከውርስ መንቀል አለ አይደለ? እሱ ነው ከ937 እስከ 940 41 አራት አንቀጾች ናቸው። አራት ወይም ሶስት እንደዛ ናቸው። እሱ እንግዲህ እሱ ላይ በደንብ ታይሉ ዲሰሪሽን የሚባለው ነገር በሁለት ይከፈላል። ታሲትና ኤክስፕሊሲት። ልብ በሉ ኤክስፕሊሲት ያለው የት ጋር ነው? 938 ነው። እና የዲሴንዳንትን ወይም ልጅን ከውርስ መንቀል የሚቻለው በኤክስፕሊሲት ከውርስ መንቀል ብቻ። ኤክስፕሊሲት የሚባለው ምንድነው? በግልጽ ሪዝኑ ተቀምጦ ልጅ ይህንን ስላደረገ ከውርስ ነቅየዋለሁ ብለህ ማስቀመጥ አለብን። ይሄ ኤክስፕሊሲቱ ማለት ነው። የት አንቀጽ 938 ኤክስፕሊሲት ፕላስ ሪዝኑ። የትኛውም ሪዝን ቢነገር ፋክት ነው፣ እውነት ነው። የሪዝኑን እውነትነት ቻለንጅ ማድረግ አይቻልም። ግን ከዛ ፍርድ ቤት ምንድን ነው በቂ ነው አይደለም፣ አሳማኝ ነው አይደለም ብሎ ግን ፍርድ ቤቱ ሊወስን ይችላል እንጂ እውነት ነው አይደለም ብሎ መከራከር አይቻልም። ለምን? ሰውየው ስለሞተ እውነት ነው አይደለም ብለህ ብትከራከር እሱ ዲፌንድ ሊያደርግ አይችልም። አይደለም ሎጂኩ እንደዛ ነው። ስለዚህ የኤክስፕሊሲት ዲሰሪሽን የት ጋር ነው ያለው? 8 ማነው 938። ስለዚህ ኤክስፕሊሲት ልጆች በኤክስፕሊሲት ብቻ ነው ሊነቀሉ የሚችሉት ከውርስ ነው። ከዛ ውጪ ለምሳሌ ልጄ ጨዋው ነህ እንደው ብዙ ሳትበላ ቁጥቡ ነህ ደግ እያልኩት የኔን የአባቱን ምክር ንቆ በአንዴ 50 እንጀራ ሲበላ አየሁት፣ ከዛ እናዱ ከውርስ ነቀልኩት ቢል ትክክል ነው አይደለም? ትክክል ነው እንዴ? እውነት ነው። 50 እንጀራ በልቷል፣ እውነት ነው። እሱን ነው ፍርድ ቤት የሚወስነው። አሳማኝ ነው አይደለም የሚለውን ፍርድ ቤት ይወስናል፣ ወይም በቂ ነው አይደለም የሚለውን ፍርድ ቤት። ልክ ነው 50 እንጀራ በልቷል፣ ግን ይህ ምክንያት ይሆናል ለመንቀል? እንዴ ብር ካለው መብቱ ነው ይላል።
فرد بيته ما أدري ماذا يبرك على من هود كشايلت من أجابه جات ليفر تو إيت بلون دي وصلنا anyway سلذي هي كذا وش ب second degree third degree وراشقين بتحسي تشالن بتحسي من مالتنو ريزونس هاي النجار بزورات متن لمسالة ليتسي لجوا تشلو تمسويه جن نبراتين خلو يالني نبرات خلو يشي تفسدو بلو بين نازس الناس بات نقول نكلم نقول لجوا تشنس عنك لجوا تش من زت أي ما توصل هذا تمرين إيش لجوا تش من كلا يتكلم من على بعض لجوا تش يالوت يشي هتونش سلاج لجوا تش يالوت لجوا تش نكو ويم دمو تتو ل لا يشي نبراتين بمولو يشي تفسدو كله من درم يانو يشي عند عند إير تقطرة كلنا كنا سقام تكافلنجي لجوا تش من كلا يتكلم تاسيس لونه كل لجوا تش كلا لوجن ولا جوا تش نكذا ورزايا لو ورافو تش بتاسيس يتشالا بليلا بابان second degree na kaza bara yal worashochin betasitim be explicitim yichalal lijin gin be explicit bichano be 8 be 9 38 izich ga and case lawra ana lelefo ichin bedem ka yachuat lemircha manam yewdwatal imeslenyal let's say tibaba beti yeshinna murgete and be yetsab lijoch nacho zen ato kebede يشي يا نداتان ما نتانا دوالة شو تام هولي بكا لارلا بتشا مكون أسمع يا رجوت آم يا شجرة شنو بيتسمع تيجي هولي بكا أسمع تام من إندا بات قات قطرانيم إيه شيء ترى كمچ إندا بمنو كن دانيا مون ديكونه يكر نزانا ميل هولي سوي بكا دانيا كونه شو ولا شكا يونه شبينو هولي بس ولا يفرسون دي ترى روحي وانا نزانا ميل سوي إننا كذا منارا كسين نازس لا تبغى لا كم تو شبر بينورو لا تبغى هاي مستشي لبيتي هاي مستشي لمرجيتا بتأمس لم يودو ها لمرجيتا سنتني أراك بتأمس لم يودو أربعة تانيشي سنتونا مالتنو كهذا ليشي لم يودات لجليشي على النا عند شبر إيش عونيشي ثانك عليش على ثانك عليش ها؟ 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 ودات مالت مارل the out of the partitions made by the nation the rescission of such partition made by the nation may be applied for a one of the descendants has suffered rescission of more than one fourth part. تنش تازباتش تكون كودو عندي وات كوان كوي وات كوان كوي تكمل anyway rescission cancellation لو مندنا ميلو عند وراش ما جيت كالبت ك عند رتنيا بلاي كتقودا نميلو أهون let's say بيتي ملقيتا يشين ناتوبا سن سنت نبر ميا جنوت هامس تامس ده قم سرت أهون يشين نا منو بيتي ناتوبا هامس تامس نيا جنوت okay مولي دمو سنت نيا جنوت አሁን የሺ ስንት አገኘች 1000 የ25000 ስንት ፐርሰንት ነው ዳጭሩ ካንድ አራተኛ በታቸው አይደለም 25000 ሲካፈል ለ4 ስንት ነው 7000 ስለዚህ ተቆርጣለች ማለት ነው አይደለም ማግኘት ካንድ አራተኛ በላይ ነው ያለው አይደለም ከ6500 በላይ የተጎዳችው እሷ ስለዚህ ምንድነው ማለት ነው እንደ ታሲት ይቆጠርና ሁሉ ይፈርሳል ኑዛዙ ይፈርሳል እንደ ታሲት ተቆጥሮ ማለት ነው በቃ እቺን ነው በደም ታስተውላል ምናልባት ለየት ያለች ሜቢ 940 መስለኛለች ብዙም ግልጽ አልነበረችም እስቲ ይዋት እሷ አንድ ወጥ እና እስኪ እንዲህ ከዚህ ጋር ግልጽ ከሆነች 940 አይደል ወይ
ምን ማለት ነው ይሄን ጋጀው ወገኖች? ቋንቋው ራስ ግልጽ ነው? ግን ወሰንሰብ ያለ ይመስላል አይደል? በርግጥ ምን ማለት መሰላችሁ? ለምሳሌ ሌትስ ሳይ አሁን ይሄን ኬዝ ልንገራችሁ። በቅድሙ ነሄድ ጥበበ ስንት አገኘ? 25 ቤቲ ሙልጌታ 50 አርጉለታው ነው። በቃ ሶጣም ጥሩ ልጅ ስለሆነ 50 አግኝቷል። ይቻላል አይደል? አሁን የሺ ነጭ ቀረች። የሽን ግን አሳማኝ በሆነ ምክንያት አባት ከውርስ ንቅሏታል። ይቻላል። አሳማኝ ማለት ግልጽ በሆነ ምክንያት አሳማኝ ሳይሆን ግልጽ ኤክስፕሊሲት በየት በ938 መሰረት እንዲህ በዚህ ወቅት እጅግ በጠና ታመሜ ሌሎቹ ልጆች እንደተበበ እንደቤቲ ገና ተማሪዎች ስለነበሩ ምንም ማረጋችሁም ነበር። እሷ ግን ስራይዛ ዳኛ ሆና እባክሽን ብላት አንተ ያሳደከኝ አስተዳደግ ይሄን ለመጠየቅ አያችልህም ብላ በሶፊት አዋረደችኝ። አሳማኝ ነው ይሄ ባይዘው አይደለ? ያው ዳኛውም የወሰነው ነገር እንዳለ ሆኖ ግን አሳማኝ ነው። እንደዛ ብሎ ነቅሏታል። ስለዚህ የተነቀለችው ተገይ በሆነ መንገድ ነው። አታገኝም። ትክክል ነው አይደለ? አዎ ይቺን ያዙልኝ። አሁን ማነች? የሻለች የለችም አይደለ? ተነቅላለች ከውርስ። አሁን አጋጣሚ ኑዛዜው ግን አንድ ድንጋጌ ችግር ነበረበት። ኑዛዜው ላይ ችግሩ ከውርስ መንቀል ጋር ምናምን ሳይሆን ሌላ ድንጋጌ። ለምሳሌ ምን ብሏል? አንደኛው እንትን በጣም ብዙ አንቀጾች አሉት። አንደኛው አንቀጽ ስህተት ነበረበት ወይም መስፈርቱን አያሟላም። ኦር ለተሰይ በቀላሉ ለምሳሌ ሙሉ በሙሉ ንግደለው እንደው ፐብሊክ ዊል ነበረ አጋጣሚ ምስክሮችና ተናዳጅ ባለበት ተነቧል የሚል አፍተ ነገር የለውምና ውሉ ኢንቫሊድ ሆነ። ኖ ይሄ አይደለም። ቆይ ሶሪ ይሄ ሙሉ በሙሉ ስለሚወርቅ አይሆንም። አንዱ አንድርጋጅ ነጥላችሁ ውድቅ አድርጉልኝ። ለተሰይ ሮል ኦፍ ፓርቲሽን ሰርቶ ነው የሞተውን በል ያወረሰውን በል ምንድነው ያረጋው? የሽን እንዳልኳችሁ ነቅሏል። አሁን ለምሳሌ ምን ብሏል? ለሙሉ ጌታ ስንት አለው? 50 ሺህ ብር። ለቤቲ ለጥበበ ከዛ የቀረው መኪና ደግሞ ላንዳቸው አለ። አንድ መኪና ነበር። ቀሪው መኪና ደግሞ አንዳቸው ይወሰዱ አለ። ገብታችኋል? ምን አለ? ቀሪው መኪና ወይም አንድ መኪና አለ መኪናዬን ግን አንዳቸው ይወሰዱ። ይሄ ድንጋጌ ተገቢ ነው? ለምን በህግ ቋንቋ ምን ይወራል? ሰፊሽንት ዲፋይንድ አይደለም አይደል? ይቺ ኢንቫሊድ ነች የምትሆነው። የ50 ሺህ ብሩ የውርስ መንቀሉ የ25 ሺህ ብሩ ትክክል ነው አይደል? ትክክል ነው። ስለዚህ ይህ ዊል በህግ ፊት የጸና ነው አይደል? የጸና ነው። የሺ ግን ነጻ ሆናለች ወገኖች። የሺ ነጻ የሆነች በምንድን ነው? መኪናዬን ግን አንዳቸው ይሰሩት የምትለው ኢንቫሊድ ስለሆነች አንዷ ድንጋጌ ኢንቫሊድ ከሆነች ውሉ ማን ነው? የሺ ውሉ አለ ማን ነው? ውሉ አለ። የሺ ከውርስ መነቀል ግን አብሮ ይሞታል። ገብታችኋል? ይሁን ውሉ አሰክለ መኪናውን አይደለም። ቅድም ፐብሊክ ዊል ብዬ ነበር አይደል? ፐብሊክ ዊል ሙሉ በሙሉ ከወደቀ ከሞተ የሺም ወደ ቦታው ትመለሳለች። የሚገርመው ግን የውሉ መውደቅ የሷን መመለስ አይደለም። የውሉ ብቻ ሳይሆን ያንዱ አድንጋጅ የመፍረስ የሽን ይመልሳታል። ግልጽ ነው? ያ ማለት ነው እንትን ይሄ አንቀጽ 940 78 ድንጋጌዎች ኖሩት። አንዱ አድንጋጅ ኢንቫሊድ ሆና ሌላው ሲቀር ምንድነው የሚባለው? ሰቨራቢሊቲ አለ የሚባለው በህግ ቋንቋ ፕሪንሲፕል ኦፍ ሰቨራቢሊቲ ኤኒዌይ እሱ ማለት ነው። ዶሪንግ ፕሪንሲፕል ኦፍ ሰቨራቢሊቲ ኤኒ ሰቨራቢሊቲ ኢሹ ካለ አንድ ዊል ላይ ከውርስ የተነቀለው ሰውዬ ወደ ውርሱ ይመለሳል ማለት ነው። እና አሁን እቺ አንድ ቢያትና እንለፋለን። አሁን ኤኒ ፕሮቪዥን ምትሉ እያዩት አለና ምን አይነት ፕሮቪዥን ቢለውን ደግሞ ዌር ባይ ዘ ቴስታተር አያችሁ ቴስታ ተናዛጁ
ورس منقل يعززبت دنقاجي يلال ماشي or in whole or in part بكفل شيء አያችሁ የውሉን ተገቢነት ኢንጀነራል ወይም ደግሞ ከውሉ ውስጥ ደግሞ አንዱ አንድ ንጋጌ ኢምፒዩን ካረጉት ወራሾች ወይም አንድ ወራሽ ካደረገው የውርስ መንቀል ንጋጌውም አብሮ ተፈጻሚነት አይኖረውም ወይም ደግሞ ኢ ተፈጻሚ ይሆናል ነው የሚለው ሜቢ አሁን ስታነቡት ግልጽ ሊሆን ይችላል ያ ማለት ነው ኤኒዌይ ይሄ ምንድነው ያው ዙሮ ዙሮ ልጆች መውረስ አለባቸው ማግኘት አለባቸው የሚለው ለማበረታታት ነው እ ሊኩዴሽን መርሃ ያለች የት ጋር ነች 942 ነው ያው ያልተከፋፈለ ኢስቴት የሁን ምንድነው የ ኤርስ እንት ነው ምንድነው ዲስቲንክት ኢስቴት ነው ለሚለው ዲስቲንክት ኢስቴት ነው ማንንም ክሌም ማድረግ አይችልም ገና ነው መጣራት አለበት ማለት ለሚለው እሱ ነው 943 ላይ ያልተከፋፈለ ኢስቴት ለክሬዲተርስ ወይም ደግሞ ለዲዚዝድ ወይንም ለኢስቴቱ ክሬዲተርስ security ነው እነኚህ creditors ሁሉ liquidate ሆኖ ንብረቱ ስካል ተከፋፈለ ድረስ በpersonal property of heirs ምንም መብት የላቸው similarly የወራሾች ባለገንዘቦች ባልተከፋፈለ ወይም liquidate ባልተደረገ estate ላይ ምንም መብት የላቸው የሚል ነው ይሄን በደንብ ይዩት ዘን ምናልባት true point የሚሆነው 947 እና 48 ነው እንግዲህ ይህ estate liquidate መደረግ አለበት አይደለም ማን ነው ሊኩዲት የሚያረጋጋው ማን ነው ወይ ደግሞ ሊኩዲተር ማን ነው የሚለው ጥያቄ 947 እና 48 ላይ መልስላችሁ ባይ ዲፎልት ኤርስ አስሎ ሊኩዲተር ናቸው ባይ ዲፎልት ኤርስ አስሎ ሊኩዲተር ናቸው ግልጽ ነው አይደል 947 ግን በኑዛዜው ላይ ተናዛሽ ሌላ ሊኩዲተር ሊሾም ይችላል 48 ሌላ ሊኩዲተር ሊሾም ይችላል ካልሾመ እና ኑዛዜ ካለ ዩኒቨርሳል ሌጋል ታይትል ያለው ግለሰብ ወይ ነው ዩኒቨርሳል ሌጋቲው እንደ ሊኩዲተር ይቆጠራል ወይም ነው የሚላለስ 8948 ነው ስለት እነኚህን ለምርጫ የሚመቹ ከሆነ በደንብ ይዋቸው8948 ነው 3 ላይ ሜቢ ዩኒቨርሳል ሌጋቲም ኤራትሎም ካለ በጋራ ሊኩዲተር ይጣል ሚል ነው እስኪ ሌላ ኢንተረስቲንግ ድንጋጌ ፕሪሲ ይሄን አንቀጽ አካባቢ በደንብ አንብቡት ከ977 እስከ 989 ወይም ደግሞ እስከ 991 አካባቢ ያለው በደንብ ይዩት በጣም ይወዱታል ለምርጫ ማክቻሊ ይመቻል ከስንታልኳችሁ ከ977 እስከ 992 ይሄ ምንድነው አክሴፕታንስ እና ሪናንሴሽን የሚደረገው መቼ ነው ማን ነው እንዴት ነው የሚለው ነው እንደምታውቁት 977 መርሁ ነው አክሴፕታንስ እና ሪናንሴ ማን ነው አዎ ሪናንሴሽን ፒውርሊ ፐርሰናል ኔቸር ነው ነው ሰዎች በፍላጎታቸው አክሴፕት ያደርጋሉ በፍላጎታቸው ሪናውንስ ያደርጋሉ ነው የሚለው አይደለ ሪናንሴሽን ለምሳሌ ሊኩዲተሩ በነገረው ግለሰቡ ሊኩዲተሩ በነገረው በ30 ቀን ውስጥ ነው የሚለው 978 ሪናውንስ ማድረግ አለበት ሪናውንስ ያደርግ በጽሑፍ ነው እንዲሁም ምስክሮች አሉ አይደለ 979 ላይ ሪናውንስ ያደርግ ሰው ነው የሚለው ከዛ አክሴፕታንስ ነው አክሴፕታንስ ሁለት አይነት ነው ኢምፕላይድ እና ኤክስፕሊሲት አክሴፕታንስ አለ explicit acceptance የሚባለው 981 ያለው ነው ያው በጽሑፍ ተቀብያለሁ ሲል ነው implied ደግሞ በድርጊት ነው ለምሳሌ 978 ላይ በአንድ ወር ውስጥ renounce ማድረጉን ወይ መቀበል ማሳወቅ አለበት ይላል አይደል በተለይ renounce ማድረጉን ማሳወቅ አለበት በአንድ ወር ውስጥ renounce ማድረጉን ካላሳወቀ እንደ ተቀበለ ይቆጠራል ይሄ implied acceptance ነው አይደለም 981 ላይ ነው አይደለም implied acceptance ነው ያቺ ቀን ካለፈች ማለት ነው or ሌላስ by conduct 981 ነው ሳድራን ቢ 82 ነው እሺ 78 አያችሁ ይሄ በconduct ነው ምን acceptance by conduct ነው ምንድነው ለምሳሌ ሰውየው አራት መኪኖች አሉት ወራሾቹ ሶስት ናቸው እና አንደኛው ወራሽ እንዴት መኪና እኮ እንደው ያለ ሁሉ ያሽከረክራል እስኪ በእናታችሁ ቢያንስ እንኳን እንደው ክፍል እስከሚከናወር እንደው ምን አለ ብትፈቅዱልኝ ባሽከረክራት ይላል ይወዳታል በጣም በሌላ አባባል ምን ማለት ነው ፓርቲሽን ሲከናወን ለኔ ስጡኝ ያለ እኮ ነው አይደል እንዴ ስለዚህ ይሄ ነው ከዛ ውጭ ሌላ ኢምፕላይድ አክሴፕታንስ ስርቆት ምናልባት ስርቆት አገነንኩት መሰለኝና ሚስ አፕሮፕሪሽን ሌትስ ሳይ ለምሳሌ አውራሽ ስድስት በጎች አሉት አንዷን በግ በጣም ነው የሚወዳት አንደኛው ወራሽና
ደብቆ ይወሰድክ ቤት አስቀምጣታል። እዛ ጧት ይመጡና በጓይት ሄደች ሲፈልግ ሲፈልግ ጸጥ ይላል ዝም ብሎ ጸጥ ይላል። ከዛ ሲፈልግ ከሱ ቤት ነው አንተ ተናገረም እንዴ? ያው ዝሮ ዝሮ ምን በኋላ ይመጣል ብዬ ነው ምናገዝኳችሁ እንጂ ምን አረኳችሁ? እዛ አራት በግ ከቤት ከሚንጫጫ በእኔ በቀንስ ላይሻል በቃ እንደዛ ነው በቲቪት ነው የሚያናገራችሁ። ሚስ አፕሮፕሬሽን ነው አይደል? ይሄው እንደሚፈልግ ይቆጠራል እንደተቀበለ ይቆጠራል ማለት ነው። 985 ላይ አለ እነዚህን በደንብ ይዋቸው። ከዛ ወጭ ያው አክሴፕታንስ እና ሪናንሴሽን ኤክሰፕሽናሊ ማን ነው አክሴፕታንስ ኤክሰፕሽናሊ ኤርስ ሜቢ ሰውየው ሳይቀበል ከመወተ በወራሾች ወራሾች ሊቀበሉለት ይችላል እሱን ወክለው ነው። ሪናውንስ ማድረግ ይቻላል ግን ሪናውንስ የሚያደርገው ግን ለክሬዲተሮች ለመጉዳት ከመቀበለው ውርስ እነሱ እንዳይቀበሉ ብሎ አስቦ ከሆነ creditors ሐሳቡን እንዲቀይሩ ሊያስገድዱት ይችላሉ ነው። 977 ነው 3 ላይ አለ። 988ን በደንብ ይዋት። ይሄ acceptance በቃ ግልጽ pure and simple መሆን አለበት። ይሄ ዙራ ጥምጥም መሆን የለበትም። ኮንዲሽን እና ማስቀመጥ የለም። እንዲከውን እቀበላለሁ የሚባል ነገር የለም። በቃ አዎ ተቀብያለሁ በግልጽ እንደዛ ነገር ነው። then partial acceptance or renunciation impossible ነው 989 ላይ። ይሄ በከፊል ተቀብያለሁ በከፊል አልተቀበልኩም ምናም ይባል ነገር የለም። ከዛ ሪቮክ ለማድረግ 990 ላይ ሪቮክም እንደዚሁ አክሴፕታንስን ሪቮክ ማድረግ አይቻልም። አንዴ ከተቀበልክ ተቀበልክ ነው ነው። ሪናንሴሽንም እንደዚሁ በተወሰነ መንገድ ሪቮክ የሚደረገው ኤክሰፕሽናሊ ተገድጀ ነው ሪናውንስ ያደረጉት ወዘተ ወዘተ የሚል ካለ 990 እንዳለ እሱን በደንብ ይዩት ነው። አክሾፖሊያና 993 አለ። ያው ቀደም እንዳልኳችሁ ሪናውንስ የሚያደርገው ሰውየው ክሬዲተርስን ለመጉዳት ወዘተ ወዘተ ከሆነ እነሱ እኛን ለመጉዳት ነው ብሎ ከሰው ሐሳቡን ሊያስቀይሩ ይችላሉ የሚል ነገር ነው። ዘን ሰርቲፊኬት ኦፍ ኤር ነው አይደለም ያለው? ሰርቲፊኬት ኦፍ ኤር 996 እስከ 1001 አካባቢ ያለው ነው። እንግዲህ ወራሽ ውርስ ከመካፈሉ በፊት ወይንም ወራሽነን ለማለት ሰርቲፊኬት ኦፍ ኤር ፍርድ ቤት ላይ ወረቀት ተሰጣቸዋል አይደለም? አዎ። ከዛ ይሄ ይሆናል ምናልባት ተገቢ ያልሆነ ወራሽ ሰርቲፊኬት ኦፍ ኤር አግኝቶ ከሆነ ፔቲሾ ሄሪዲታተስ የሚባለው ይመጣል 998 ያለው። ይሄ ምንድነው ያላግባብ ነው ሰርቲፊኬቱን ይወሰዱ ይመልስ የሚል ነው። እንደዛ ይቻላል። ስለዚህ 991 ይሄንን ማድረግ የሚቻለው ግን ትክክለኛ ወራሽ ነው የሚለው አካል ባወቀ በ3 አመት ውስጥ ነው 1000 ላይ ወይም ኢኒ ኬዝ 15 አመት ካለፈ በኋላ አይችልም መቃወም ይላል። እዚህ ላይ እንደወሰበረ የሰጠው በጣም ይተጅበት አንድ ውሳኔ አስቸል ይላል። የሚገርመው 15 አመት የሚለው ሲታረጉ ማለት ነው ክርክሩ ወይም ደግሞ የሐሰተኛ ሰርቲፊኬት ኦፍ ኤር የተሰጠው ላልተገባ ወራሽ ነው የሚለው ክርክር በዘመዳሞች መካከል ከሆነ ይርጋው 10 አመት ነው አለ። በኢ ዘመዳሞች መካከል ከሆነ ግን ይርጋው 15 ነው። የሰማነው የተረጎመው 999 ነው። እና ሲተረጎመው ምንድነው ያለ? ለምሳሌ የውርስ ሰርቲፊኬት ያገኘው ለምሳሌ አቶ ከበደ የሚባል ሰውዬ ምንም ዝምድና የለው ሰው ነው አረጋግጧል። ሌላው ከሳሽ ወራሽ አረጋግጧል። አሁን ከሳሽ ወራሽ አቶ ከበደ ልጅ ነው። ውርሱን ሰርቲፊኬት አገኘ የተባለው ደግሞ ያቶ ከበደ ወዳጅ እንጂ ምንም ዝምድና የለውም። እነኚህ ሰዎች አሁን ወይ ደግሞ የከበደ ወራሽ ፒቲሽን ሄሪታተስ ለማቅረብ ስንት አመት አለው ማለት ነው? በዘመዳሞች መካከል ስላልሆነ ክርክሩ 15 አመት አንድ ሺ ላይ ያለው አንቀጽ አንድ ሺ ላይ ያለው ለነኚህ ሰዎች ነው የሚሰራው ይላል። ግን ክርክሩ በዘመዳሞች መካከል ከሆነ ወይም በላይክ በእናትና በልጅ ወይም ደግሞ በእህትና በወንድም አይነት ከሆነ ክርክሩ 10 አመት ነው የሚሆነው ይላል። ሪል ተገቢ ነው አይደለም? ዘ ኦፖዚት መሆን ነበረበት በእውነት። እና 999 ነው እንደዛ የተረጎመው ቅጽ 10 ላይ መስሎኝ አስካውን አልቀየረውም። ኤኒዌይ እሱም ይተችበት ነው። ከዛ ውጭ ኢንተረስቲንግ አርቲክል ምናልባት 1053-54 መደንብ ይዋቸው 1053-54 ነው። ይሄ ምንድነው ክሎዥር ኦፍ ሊኩዴሽን አለ አይደለ? ሊኩዴሽን ከተዘጋ በኋላ የክሬዲተርስን ጉዳይ የሚዳኘው ነው 1053-54 53 እና ነባት ቀላል ነገር ነው ግን በጣም ነው የምትመቸው ለምርጫ ይፈልጉ ይወዷታል ብዙ ጊዜ። አዎ ርዕሱ ምንድን ነው? እንትን ወጥቷል ክሎጀር ኦፍ ሊኩዴሽን ነው። ሊኩዴሽን ነው አሁን በቃ ተጣርቶ ውርሱ ምናምን ተዘግቷል። አሁን ከዚህ በኋላ ምንድን ነው የሚሆነው? ክፍፍል እስከሚከናወን ድረስ ምንድን ነው 60 ማን ነው 3 ነው አሁን አንዱ 30 71
closure of the liquidation, the property which remains from the inheritance shall merge with the other property of the heir. አዎ ከወራሹ የግል ንብረት ጋር ምን ይሆናል ማለት ነው? ይቀላቀላል ነው የሚለው። አሁን ከተቀላቀለ በኋላ ባለ ማን ነው? አበዳሪዎች ቢመጡስ ነው? ከተቀላቀለ በኋላ የዋናው የኢስቴቱ አበዳሪዎች ቢመጡ ከወራሹ አበዳሪዎች የተለየ መብት አላቸው? የተሻለ መብት አላቸው? እ? እቺንም ታስተውል ይውላችሁ። አሁን መጀመሪያ በነገራችን ላይ ሊኩዲተር ክፍል ወዘተ ወዘተ ያደረገው ምንድነው? መጀመሪያ ዳዎችን ወዘተ ከከፈለ በኋላ ነው አይደል? እንዴት ነው ዳዎችን የሚከፍለው? መጀመሪያ የቀብር ወጪውን ይከፍላል አይደል? እ? እንደዛ ከሆነ ከዛ በኋላ ደግሞ ሊኩዲቲ ያደረግ ያወጣውን ወጪ እሱን ይከፍላል አይደል? ከዛ ደግሞ የአውራሽን ባለገንዘቦች አጣርቶ ሰብስቦ ገንዘባቸውን ይከፍላል አይደል? ከዛስ ክረም ተከተለው አፈሱት። ከዛስ እ? ያውራሽችን ከከፈለ በኋላ ከዛ ሜንተናንስ ካለ ቀለብ ካለ ይከፍላል። ከዛ ደግሞ ሲንጉላር ሌጋቲ ካለ ለሱ ይሰጣል። ከዛ በኋላ ነው ወደ ወርስ የሚያመጣ ለወራሽ የሚያከፋፍለው። አሁን ያወራሁት አይ ቲንክ ስንት ነው ያለው? 11 14 ይመስለኛል። 14 ይመስለኛል። ጆን ታክሲ ለብዙ እ? ሰኒ ካታል እሺ እ ምን ኦኬ 10 14 እሺ 15 order to be followed እሺ the dates of the succession shall be paid in the following order a in the first place the expenses of the funeral of the deceased አዎ የቀብር ወጪ መጀመሪያ እሺ in the second place the expenses of the administration and of the liquidation of the succession ትክክል ነው እንትን ነው ይሄ ሊኩዲተሩ ሲያጣራ ብዙ ወጭ አለ አይደል በጣም አት ወጭ ነው ያለው መሸጡ መረወጡ ምኑ አለው ለዛ ያወጣው መጀመሪያ ይሸፍናል ሁለተኛ በሁለተኛ ደረጃ ሶስት ይሄ ማለት አሁን ያልከው መንግስት ታክስ ካለው ሌሎች አበዳሪዎች ካለው ለነሱ ይሰጣል አራት ሜንቴናንስ ሪጋርዲንግ ሜንቴናንስ በዚህ ይሄ ከርሞኛል ሜንቴናንስ ያው የመቸስ የመኖርና ያለመኖር ጉዳይ ነው የቀለብ ጉዳይ ነው አይደል እና እንዴት እሱ እንዳልቀደ ነገር ነው ያለ እሺ ታይትል ከዛ በኋላ ነው ለኤርስ የሚሰጣው አያችሁ ስለዚህ እንዲህ ሲከፍል ምናልባት ያልታደለ ባለገንዘብ ያልሰማ ባለገንዘብ ሊኖር ይችላል በኋላ ይሄ ሁሉ ተከፍሎ ለኤርስ ከተሰጠ በኋላ የሚመጣ ማለት ነው እ በዚህ ጊዜ በኋላ የመጣው ይሄ ክሬዲተር ታዲያ ከወራሽ አበዳሪ የተሻለ ገንዘብ የተሻለ እንትን አለው priority የለውም አይደል? በደንብ ይዩልኝ። እሱ ብቻ አይደለም ወገኖች ይሄ በኋላ ይሄው የሄደው ባለገንዘብ ወራሽን የሚጠይቀው ወራሽ ከወርሱ ባገኘው ልክ ነው እንጂ ከወራሽ ሌላ የግል ንብረት ላይ መጠየቅ አይችልም። ሌሎቹ ይውላችሁ ሌሎቹ የወራሽ አበዳሪዎች ወራሽ ከወርስ ካገኘውም ሆነ ከወርሱ በፊት ወራሽ ከነበረው ንብረት መጠየቅ ይችላል አይደል? ይሄ በኋላ የመጣው ግን ወራሽ ከወርሱ ባገኘው ልክ ብቻ ነው ማክሲመም መጠየቅ የሚችለው። ያንንም የሚገርም ከሌሎች ጋር ይካፈላል ግብቻውን አይወስድም 10 54 እና እንደባ 10 54 new creditors someone the creditors of the inheritance who appear after the closure of the liquidation make claim payment of parties due to them from the heir certain they shall have on the property which the heir received from the succession no better claim than the personal creditor of such heir አያችሁ የተሻለ መብት የላቸው እሷ ብቻ ደግሞ ነው ሶስት በጣም ቆንጆ ነገር ሰብስቢ ዘ ኤር ሻል ቢ ላብል ቱ ሰች ክሬዲተርስ ቱ ዘ ኤክስተንት ኦፍ ዘ ቫልዩ ኦፍ ዘ ፕሮፐርቲ which he received from the አያችሁ ሌት ሴ ለምሳሌ እኔ ለምሳሌ 10 ሚሊዮን ብር ለጥበባ በደርኩኝ አይደል ከዛ ጥበባ ደግሞ ከወርሱ ደግሞ ስንት አገኘ 5 ሚሊዮን ብር አገኘ አጠቃላይ ስንት ሀፍታለሁ ኖ አይደለም ቆይ ጥበባ 10 ሚሊዮን ብር አለ ኦልሬዲ አሁን ሀፍት ደግሞ ስንት ተጨማሪ ከወርሱም ስንት አገኘ 5 ሚሊዮን በድምር 15 ሚሊዮን አለው አጋጣሚ አለው እ
ስለዚህ አሁን ለአምትን 10 15 ሚሊዮን ብር 5 ሚሊዮን ብር ከውርሱ ያገኘው 10 ደግሞ የራሱ ነበር እንግዲህ በውርሱ መሰረት ሁሉም አበዳሪ ተሰጥቶት ነው እንግዲህ ክፍል ተደርጎ ወደ ጠበበኪስ የገባው 5 ሚሊዮን ብር ወደ ጠበበኪስ ከገባ በኋላ ማሩ የሚባል የዋን ነው የሟቻ እንትን የአውራሽ ባለ ገንዘብ መጣ እና ከአውራሽ 7 ሚሊዮን ብር ለአውራሽ አበድሬያለሁ አለ እ እንደገና ዮሐንስ የሚባል ደግሞ የግል አበዳሪ ደግሞ የማን የጥበበ ደግሞ 10 ሚሊዮን ብር ጥበበ አለበት በየመጣው እንዴት ነው የሚሆነው እ አሁን ማሩ ከዮሐንስ የተሻለ 7 ሚሊዮን ብር ለማሩ ማን ነው ማሩ 5 ሚሊዮን ብር ሙሉ በሙሉ መውሰድ ይችላል አይችልም እኔ ያለው እ ፕሮፖርሽናሊ እኔም ስም እንካፈላለን አይችልም የተሻለ መብት የለውማ እንዲያውም የተሻለ መብት ያለኝ እኔ ነኝ እኔ ከ10 ሚሊዮን ብሩም ከድሮ ንብረቱ ማለት ነው በኋላ ከውርስ ካገኘው ከአምስቱም መብት አለኝ ማሩ ግን ከአምስቱ ብቻ ነው መብት ያለው እሱ ለማና እቺን በደንብ ይዋት ወርስ ቱ ቢ ኦነስት እንዲያው ነኝ ነኝ አርቲክሎች ካያቻቸው ላይመጣም ይችላል ከመጣም ደግሞ እነዚህ ናቸው እ ካንድ በላይ ያርካል ወላጅ ይያለ ይከተላና ይዛ ኤክሰፕሽን ፓተርና ፓተርነስ ፓተርና ማተርነስ ኤክሰፕሽን ነው ምንድነው ከአባት ወገን በውርስ ይሄ ድሮ ውርስ የሚባል ካልቸር ነበር አይደል የዛ ያንን ካልቸር ለማስተበት ነው ያው ቦክ ይወጣው እንደማውቀውና ከአባት ወገን የመጣ ለምሳሌ መሬት ቤት ካለ ወረዛ ወደ አባት ወገን ነው እንጂ የእናት ወገን ወራሽ ሊሆን አይችልም እሱ የሚል ኤክሰፕሽን ነው ኤክሰፕሽን ነው ጥያቄው ግን ምን ነበር አሁን ልጆች ምንም በሌሉበት ጊዜና ወለ ላይ የሚቆጠር ወራሽ ባለ ጊዜ ነው ኢቭን ወለ ላይ ስንቆጥር ይሄ ለምሳሌ የፓተርናል ፕሮፐርቲ ነው ከተባለ በፓተርናል ላይ ልበቁ ምንም ወራሽ ካለ ወደ እናት ይሄዳል እና ዲሴንዳንት ወይ ለጊዜ የሚመጣ ኢሹ ነው አሁን ለፍስት ከውስ ነገር ማለት ነው እና የዛ የዊል ቅርጽ ነው የ9 የ8 38 39 ያለው አይደል እሱ በሚላዚ ሲሆን ማለት ነው